አንተ ላይ ዘላለም ወይዘሪት አንተ ላይ ዘላለም በዛሬው ዕለት በወረዳው ምክር ቤት ፊት ቀርቤ በመንግስት አፈጉባኤነት ሲሾም ለህገ መንግስቱ ታማኝ በመሆን በወረዳው ህዝብና ህገ መንግስት የተጣለብኝን ኃላፊነት በቅንነት በታታሪነት እንዲሁም ህግና አሰራርን መሰረት በማድረግ ስራዬን እንደምፈጽም ይሰራሉ። ግን ሌላ ቀጣይ ግን የተፈጥሮ ሀብት ልማት ማስፋፋትና የመስኖ ልማት ስራ ውጤታማነት ማሳደግና እርካታነት በመጨመር ደረጃ የሚሰሩ ስራዎች አንደኛ የሚከናወኑ ተግባራት ለሁለት አዲስ የተፋሰስ ጥናት በማካሄድ ለ56 ነባር ተፋሰሶች ክለሳን አካሄደ። በዛሬው ዕለት በወረዳው ምክር ቤት ፊት ቀርቤ በምክትል ዋና አስተዳዳሪነት ለህገ መንግስቱ ታማኝ በመሆን በወረዳው ህዝብና ህገ መንግስት የተጣለብኝን ኃላፊነት በቅንነት በታታሪነት እንዲሁም ህግና አሰራር መሰረት በማድረግ በዛሬው ዕለት በወረዳው ምክር ቤት ፊት ቀርበን የጽህፈት ቤት ኃላፊዎች ሆነን ስንሾም ለህገ መንግስቱ ታማኝ በመሆን በወረዳው ህዝብና ህገ መንግስት የተጣለብን ኃላፊነት በቅንነት በታታሪነት እንዲሁም ህግና አሰራር መሰረት በማድረግ ስራችን እንደምንፈጽም ቃል ያጋጠመ ስራ በሚግን በምረትንዎች አዳዲሳ ስራዎችና ቴክኖሎጂዎችን ማስተዋወቅና ማስፋት ስራ ይሰራ ነው። ሌላው በአርሶ አደር ማሰልጠኛ ማዕከላት በሰው ልማት 167 በእንስሳት ሀብት ልማት 80 በተፈጥሮ 20 በፍራፍሬ ልማት 20 በስራ በንግድ 20 ሰጥተናሳየ ማካሄድ ስራዎች ይሰራሉ። 18,280 አባወራና 6,270 እስከ ወጣት የኤክስቴንሽን ተጠቃሚ ማድረግ ስራ ይሰራል። 21,219 አርሶ አደሮች ሞዲፋይድ እንዲጠቀም በማድረግ 18,281 አባወራዎች የታክስ ስልጠና እንዲወስዱ ይደረጋሉ።